ليه يا إثيوبيا كاليوت بيتا كريستيان كونجيل سراو غون لغون بركاتا ونجيل إن النعلماتن بهاجراتشين يمسرو تقامات إندي ولدو مكنياتي ونش بيتا كريستيان نات غدي كجت لغزيابير تري ملاش يسد لونجيل يكأنو راساتشون يمايو ميديا سايون سمايوك ترو بلو يمسرو عباتوش وطاتوش بإثيوبيا وست بزو تسنو فتروان سيار دي اني وصدن اندهونه يدي يقاليوت بيتكريستيان نات يمجمريو تقوامو سيمتا كومونيكيت ادرغا يمجمريو مري يزا بورد سبسابي دكتور مولات ناتشو يقاليوت بيتكريستيان وانا صحفي ينبروت معناتنو نو جريت كوميشننم يوصدن اندهونه وونجيلاي شملس وداجو ودا كينيا هيدو تمرو متتو تقوامو دي مسرت نرجم كزي بك عليوت بيتكستيان نبرا تبقامو نبرا ونا ياب تشار اللم كومباشن لمسالي غاشي فرعو يمجم مريو كومباشن دايركتر ناتشو سي مسارات جمرو يدي يجي تشا مريوش يصفت بيت مريوش عبزاني وچو يصفت بيت مريوش يجي جا شماغ اللي وچ مسلا نبرو تيبي عوست ورلد فيجن لمسالي بوحالا لاي اندازياسي هون يمجم مريا كومنكيت عدرقا بيتيبي عوست World Vision in Dimata. Bible League name is Hassalu. Emaus name is Hassalu. Word for the world name is Hassalu. But Kata Takwa Mochindo, Mazarza, Masanas no Mihonuna. Lowangil Awehanu, Beethiopia Host, Barakat and Tohon, Makinatuan, Na, Kennazi Makakan, Andu, Great Commission, no. Na, Great Commission Zari, Bahagrachin, Safi Tesno, Yallo, Levita Christian Damo, a partner Hono. Parachurchono, Beta Christian and Bamabkat, Bongilu Sralai, Beta Christian Bemetkel, Mission Ibemelag, Mariochin Bamabkat, Agarawi, Movement Tuchin, Bamakahit, Tilipas of Fataratakwam, Yazi Takwam, Gidi Bemisratalai Kanabaro, Wangilashim and Swanajo, Catalo, Hulatanyo, Director Bamahon, Jimberline in a Baru, Negroch, Gidi Early Stages, the base of the latter Ilalu, Folk. ንጻቁመቱም ስፋቱም በመሰረቱ ልክ ነው እና የሚሆነውና ያን ጊዜ የነበረው ነገር ምን ነበር እስቲ ጅምር ላይ ሐሳብህን ጸሎትህን ጅምር ላይ የነበረውን ትግል በዚያን ጊዜ አንተ ውስጥ የነበረውን ነገር እስቲ አጫውተን ምን ይመስል ነበር Campus Crusade for Christ በአሜሪካ ሀገር ነው የተጀመረው እንደ አውሮፓ አቆጣጠር በ1951 ዓመተ ምህረት የተማሪዎች ሙቭመንት ሆኖ ነው በዩኒቨርሲቲ ኦፍ ካሊፎርኒያ ኢን ሎስ አንጀለስ የተጀመረው በዶክተር ቢል ብራይት እና በባለቤታቸው ቦኔት ብራይት የተጀመረው አሜሪካ ከተጀመረና ከተመሰረተ በኋላ ወደ ተለያዩ ሀገሮች ይሄንን ንቅናቄ እንዴት እንውሰድ ይያሉ ወደየ በየሀገሩ ያሉትን አብያተ ክርስቲያናት ያዩ ነበር የት ጋ ነው መሪዎችን መናገኘው በሀገር ደረጃ ደግሞ ኢንፍሉዌንስ ያላቸው ወይም በጎ ተጽዕኖ ያላቸው ተሰሚነት ያላቸው መሪዎች እነማን ናቸው የት ናቸው ይያሉ እነሱ ኮንታክት ይያረጉ ትሬኒንግ ሴንተር ናይሮቢ ነበር የዚህ የኛ የምስራቅ አፍሪካ እዛ ይወስዱ ነበር ስለዚህ ከኢትዮጵያ ሽመልስና እኔ ብቻ ሳልሆን ብዙዎችን እንደውም እና ጋሽ ብራኑ ደረሰ ሁሉ ተወስደው እዛ ወንጌላዊ ወይም ፓስተር አሳየኝ በርሄው እንኳን እነሱ እንኳን እየተወሰዱ አራት ወር ስልጣና ተሰጥቷቸዋል ምናልባት ይሄ ሰው ይሆን ወይ ግሬት ኮሚሽን ኢትዮጵያ ውስጥ የሚጀምረው ይያሉ እና ብዙ ሰዎች እርግጠኛ አይደለሁም እንጂ ምናልባት ዘማሪ ደረጀ ከበደም ሰልጥኖ ሊሆን ይችላል ብዬ አስባለሁ ብዙ ሰዎች ሰልጥነዋል እዛ እኔ ደግሞ ሁለተኛ መሪ አይደለሁም የግሬት ኮሚሽን ፓስተር ዮሴፍ አብርሃምም ትንሽ ጊዜ ማርቷል ወንድማችን ሞገስ ታደሰም ከቃለዮት ቤተክርስቲያን የተወሰነ ጊዜ ምናልባት በወራት የሚቆጠር ጊዜ መርቷል ስለዚህ ከሁለተኛነት ያሻግረኛል ማለት ነው ብዙ ሰዎች ናቸው የተሞከሩት ግን ካምፓስ ክሩሴድ ውስጥ ወይም ግሬት ኮሚሽን ውስጥ ድርጅቱ ደሞዝ አይከፍልም ለአገልጋዮች አገልጋዮቹ ራሳቸው ሬዝም አድርገው ወደ ድርጅቱ ከመያመጡት ገንዘብ ነው ለነሱ ደሞዝ የሚከፈለው እና እንደዚህ ስልጣና ተሰጥቷቸው አይ እኛ በኢትዮጵያ ባለው ሁኔታ እንዴት ነው ፈንድ ለራሴ እንዴት ሬዝ አረጋለሁ ባህሉ አይቀበለኝም ብለው ብዙዎች እንብብለው በኋላ እስቲ ለሞክር ብሎ የገባ ነው ወንጌላዊ ሽመልስ ወዳጆ እኔ ለሞክር ብሎ ገባ
ግን የጌጃ ቃልዮት ሙሉ ጊዜ ወንጌላዊ ነው ይሄንን ደግሞ እየጀመረ ነው ስለዚህ ትንሽ ያው በዛ ጊዜ እንግዲህ ቀላል አይሆንም ፉል ታይም ፓስተር የሙሉ ጊዜ አገልጋይ ፓስተር ሆነ ሌላ ደግሞ የውጭ ሀገር ድርጅት ለመጀመር ራስን መስጠት ቀላል አይደለምና ትንሽ ነገሮች ነበሩ በአድሚኒስትሬሽን ላይ ምክንያቱም ግሬት ኮሚሽንን እዚህ ሀገር ለማቋቋም ከውጭ የተወሰኑ ገንዘቦች ይላኩ ነበር ያ ገንዘብ ወዴት ነው የሚሄደው ወንጌላዊ ሽመልስ ነው የሚይዘው ወይስ ጌጃ ቃልዮት ነው የሚታስተዳድረው ደሞዝ ደግሞ ለሱ ማን ነው የሚከፍለው ከቤተክርስቲያን ነው የሚከፈለው ወይስ ከዚህ ድርጅት ጀቶም ይከፈላል እና እነዚህ ነገሮች ነበሩ እኔ ልክ ዩኒቨርሲቲ ያለው ነው የግሬት ኮሚሽን ስልጠና የወሰድኩ 3ኛ አመት ተማሪ ሆኜ ስልጠና ወሰድኩኝ ከዛ ወንጌልን ለካ ለሌሎች ሰዎች መመስከር ኃላፊነት አለብኝ ብዬ ተረዳሁት ከዛን ጊዜ ጀምሮ ነውና ግራጁዌትም ካረኩ በኋላ ልክ ስልጠና ከወሰድኩ ጊዜ ጀምሮ የግሬት ኮሚሽን ተባባሪ አገልጋይ ሆኜ እነሱ ፕላኒንግ ሲሰሩ ይዘውኝ ይሄዳሉ ባቦጋያ ፕላኒንጋቸውን ይሰራላቸው ነበር ሽመልስ ወደ ውጭ ሀገር ፕሬዘንቴሽን ሲኖረው ኢትዮጵያን ወክሎ ሲሄድ የሱን ፕሬዘንቴሽን እኔ ያኔ ሃርቫርድ ግራፊክስ ይባላል እንደዛሬ ፓወርፖይንት ፕሬዘንቴሽን ማለት ነው ስታቲስቲክስ ስለጠናው እና ኮምፒውተርም ስለተማርኩኝ ለሱ በኮምፒውተር በሃርቫርድ ግራፊክስ ሰርቼለት እሸኛው ነበር እና ውስጠኛ ነበርኩኝ ያን ተማሪም ሆኜ ከተመረቅኩም በኋላ ለአምስት አመት ፕሮፌሽናል ሆኜ ጤና ጥበቃ ሲሰራ የግሬት ኮሚሽን ተባባሪ አገልጋይ ነበርኩኝ በኋላ እግዚአብሔር ወደዛ ጠራን እኔና ባለቤቴ ተጋባን ወደ ግሬት ኮሚሽን ገባን እንደ ተጋባን በሳምንታችን ነው ወደ ዩጋንዳ ለስልጠና የሄድ ነው የተላክ ነው እኛ ዩጋንዳ ያለን ነው ወንጌላዊ ሽመልስ የታመመው ልክ ከዛ እንደተመለሰን ከጥቂት ወራት በኋላ ነው እሱ ወደ ጌታ የሄደው ኡጋንዳ ስልጣና ላይ ያለው ነው እግዚአብሔር ሰፊራ እየሰጠኝ የኢትዮጵያን በሙሉ በወንጌል ባጭር ጊዜ መድረስ አለብን የሚል በጣም ሰፊ የሆነ ራይ ራሱ ስራው እንዴት እንደሚሰራ ራሱ እግዚአብሔር በግልጥ ነው ያሳየኝ እዛ እና ከኡጋንዳ ተመለሰን ስንመለስ ወንጌላዊ ሽመልስ ታሟል ከዛ ወዲያው እንደመጣን ከኡጋንዳ እንደተመለሰን ከሁለት ሳምንት በኋላ ነው ደብዳቤ የደረሰኝ ወንጌላዊ ሽመልስ ስለታመመ እኔ ስለታመምኩ እኔ እስከሚመጣ ድረስ ተሽሎኝ እስከሚመጣ ድረስ አንተ ተጠባባቂ ዳይሬክተር ሆነ አገልግሎቱን መራ የምል ገና ከሁለት ሳምንት ከስልጠና ከመጣው ከሁለት ሳምንት በኋላ ነው ደብዳቤው የደረሰኝ እሱ ወደ ጌታ ሲሄድ ደግሞ ያው ሙሉ ጊዜ ዳይሬክተር ሆንኩኝ እና ወንጌላዊ ሽመልስ ታሞ ስለነበረ ለኔ ኦሪንቴሽንም አልሰጠኝም ግን ምን አደረኩኝ በቀራሴን ማስተማር አለብኝ ብዬ ወሰንኩ ራሴን ማሰልጠን አለብኝ ለራሴ አስፈላጊውን ኦሪንቴሽን መስጠት አለብኝ ብዬ ወሰንኩና ወደ ቢሮ ገብቼ ግሬት ኮሚሽን ኢትዮጵያ ውስጥ ከተመሰረተበት ጊዜ ጀምሮ የነበሩትን ፋይሎች በሙሉ አውጥቼ አነበብኩኝ በአንድ ሳምንት ጊዜ ውስጥ የቦርድ ቃለ ጉባኤዎች ለአቤተክርስቲያን የተጻፉ ደብዳቤዎች ከአቤተክርስቲያን የመጡ ደብዳቤዎች ከውጭ ጋር የተደረጉ ግንኙነቶች የሂሳብ ሪፖርቶች በጀቶች እቅዶች ፕሬዘንቴሽኖች ምንም ሳይቀር በአንድ ሳምንት ራሴ አጥንቼ ጨረስኩኝ እና ለመሪዎች ምለው አንድ አዲስ መስሪያ ቤት ወይም ወደ አዲስ ኃላፊነት አንድ መሪ ሲመጣ ምንድነው ማድረግ ያለበት ስለዛ ድርጅት እንደሚገባ ማጥናት አለበት ወይዛ የቀደሙት መሪዎች ያሳያሉ ወይም ደግሞ ራሱ በቃ ፈልጎ መንገድ ፈልጎ መማር አለበት እና መስማትና ማወቅ ስለ ድርጅቱ በጣም አስፈላጊ ነው በጣም ከሌሎች መማር በጣም አስፈላጊ ነው እና በአንድ ሳምንት ተማርኩኝ ከዛ ያው ዳይሬክተር ሆንኩኝ ስለ ሊደርሺፕ አልተማርኩም የተማርኩት ቁጥር ነው ስታቲስቲክስ እና ሂሳብ ነው እና ከባለቤቴ ጋራ እስቲን ጸልይ እኔ ስለ ሊደርሺፕ አልተማርኩም ይሄ ደግሞ ትልቅ ድርጅት ነው በዛን ጊዜ ትንሽ ደክሞ ነበር ወንጌላዊ ሽመልስን በመታመሙ ምክንያት አንዳንድ ደግሞ የውስጥ አለመግባባቶችም ነበሩ አንዳንድ አገልጋዮች ለቀው ወጥተዋል ገንዘብም አልነበረም እኔ እንደውም ባንክ ቤት ሄጄ ፍርማዬን ለመስጠት በቼክ ለመፈረም ፍርማዬን ለመስጠት ከጻፊያችን ጋር ሄጄ ብሔራዊ ባንክ ብሔራዊ ቲያትር ያለው ሄጄ ጠየቅኩኝ ምን ያህል ገንዘብ አለን ግሬት ኮሚሽን ብዬ ስጠይቃቸው 173 ብር ነው ያሉኝ የድርጅቱ ማለት ነው እና በዛ ነው የጀመርነው ጌታ ምን አለን ከባለቤቴ ጋር ስንጸልይ እግዚአብሔር እንዲህ አለኝ እኔ ትልቅ አምላክ ነኝ ትንሽ እቅድ አታውጣ እመነኝ እቅድህ ትልቅ ይሁን እኔ እሰራለሁ ብሎ ጌታ በውስጤ ኮንፈርም አደረገ ከዛ ቁጭ ብዬ መጻፍ ጀመርኩኝ እቅድ
كرسافكين يتوبيان بملو بونجيل اندرسالن بمكاتلو تاسرامتات وده سوست متو ملوك زاغلغاو چينورونال عند متو مكينو چينورونال يسوسن فيلم بها هاي عمس قوانقوش كاسترق قومن زتنا سمنت بمتو يتوبيه هزب براسو قوانقو ونجيل المسمات يتشلال بمكينة رمو ماهير مانشل باچو بزو قطر مندرو چالو وده زادا موهيدا ونجيل المسوك هولي تهليكوبترو چاسفلونال بيجي كده أتى كذا أبى ترسم مريوتشن سوسف كوني رايون لما كافل نا بزوج شاو كوني ميانه كذا سوسف كوني أنا لو ميانه بتعم كتشن وتعز نبر كوني راس الدستامت كومي إخبار إنديها إن السرعة بمدراتشن لسرعة تزعاش طال نا توبيان بقولو بونجيل إندرسال ميشنيريس وده وش أجر ملاك እንጀምራለን እንችላለን መሪዎችን እናሰለጥናለን ቤተርሻን በየቦታው ይተከላል አብረን ነው ደግሞ ምን ሰራው ግሬክ ኮሚሽን አሁን የሚያቀደው የኢየሱስን ፊልም በ25 ቋንቋዎች ልናስተረጉም ነው አብረን ነው ይሄንን እናሳየው ቤተርሻን ምን ተክለው 100 መኪኖች ይኖሩናል ሁለት ሄሊኮፕተሮች ይኖሩናል ይያልኩኝ አካፈልኩራይ ከዛ አንዳንዶች ምን አይነት ወጣት ነው ይሄ ምናገረውንስ ያቃል የሚሉ ነበሩ ግን እግዚአብሔር ታማኝ አምላክ ስለሆነ ودهونه يباركن بتام بأرات آمد جيزوست عند تتكوس غريك كوميشن ناقنا يمجمر أو آمد لاينو ياون مز مجنانيا هنسا بيروي سرانة بتم بوتا غنا يمجمر آمد مريو إنجينو بمجمر آمد هنا يجزاوت من دونه إنه هول الجزء سلا وده في تواصلات إخبار إن دزيرة إيه تاسد تونيا سلا وده في تو سلا رج من داس يانن ماسبة بتبكنيات አንደኛ ከዮሴፍ ተመረየ ነው ዮሴፍ በጥጋቡ ጊዜ ስለመከራው ጊዜ አስቦ ስለወደፊት አቀዷል ሁለተኛ ደግሞ አሁን በመራባውያን ያሉትን አበተክርስቲያናት በመናይበት ጊዜ የዛሬ 100 200 300 አመታት በጣም ገናና የሆኑ አበተክርስቲያናት ናቸው ዓለምን በወንጌል የደረሱ ሚሽናውያንን የላኩ የደገፉ አበተክርስቲያናት ናቸው ዛሬ የሉም ማለት ይችላል ባዶ ናቸው ወደ ቤተክርስቲያን የሚሄድ ሰው በጣም ጥቂት ነውና የኢትዮጵያ ቤተክርስቲያን እንዲህ አይነት እድል እንዲያጋጥማት እና ያልፈልግም ስለዚህ ዛሬ ላይ ቆመን ራእይ ማለት ደግሞ ዛሬ ላይ ሆኖ ነገን ማየት ነው ስለ ነገ ማሰብ ነው ስለዚህ ቦታ ሲንገዛ ለወደፊት በኢትዮጵያ ውስጥ ራሳችንን ይችላል የእግዚአብሔር ሥራ እንድንሰራ ይሄ ቦታ ሊጠቅመን ይችላል ደግሞ ይሄ ሴንተር ያኔ ደግሞ ከልክ ከ አብዮቱ ከኮሙኒዝም ስርዓት ስለመጣን የቤተክርስቲያን ብዙ አቅም አልነበራትም የኢኮኖሚክ የኢንፍራስትራክቸር የመሰረተ ልማት አቅም አልነበራትምና ይሄ የገዛነው ቦታ አጠቃላይ የኢትዮጵያና ቤተክርስቲያናት እንዲያገለግል እዛ መተው እንዲሰበሰቡ ስልጣና እንዲሰጡ ለማገልገል ብለን ነው 3167 ካሬ ሜትር የገዛነው በጣም በሪካሽ ገንዘብ ነው ያኔ የገዛነው ዛሬ እግዚአብሔር ረድቶን ያ 12 ፎቅ ተሰርቷል የምንሰራበትንም ገንዘብ እግዚአብሔር ራሱ ሰጥቶን ምንም እዳ ውስጥ ሳንገባ ነው ይሄንን ህንጻ እየሰራነውና ለወደፊት አስብ ነበር ያኔ እና ልክ በራእዩ መሰረት እግዚአብሔር መፈጸም ጀመረ ባጭር ጊዜ አደገን በአራት አመት ተኩል ውስጥ እኔ አምስት አመት ነው እዚህ ሀገር ያገለገልኩት በነዛ ጊዜያት ከሰባት ወይም ስምንት አገልጋይ ወደ 127 አገልጋይ ነው ያደግነው ከ173 ብር ባንክ ቤት ከነበረ ወደ 8 ሚሊዮን ነው ብር ነው ያደግነው 8 ሚሊዮን ብር ያኔ ማለት ወደ 1.2 ሚሊዮን አሜሪካን ዶላር ማለት ነው ብዙ መኪኖችን ገዛን የኢየሱስን ፊልም አስተርጉመን በተለያዩ ቋንቋዎች ማሳየት ጀመርን ቤተክርስቲያን መትከል ጀመርን ደግሞ እግዚአብሔር ገንዘብ ሰጠን እኛ ደግሞ ለሌሎች ለሌላቸው ለቤተክርስቲያናት ለመንፈሳዊ ድርጅቶች እንሰጥ ነበር መስጠትና መቀበል ነው የእግዚአብሔር መንግስት ጉዳይ እኔ አይደለሁም ቅድሚያው ኢየሱስ ነው ቅድሚያው የእግዚአብሔር መንግስት ነው የኔ ድርጅት አይደለም ይሄንን እምነት እግዚአብሔር ከመጀመሪያው ጀምሮ ሰጥቶኛልና ግሬት ኮሚሽን እንደዛ ነው ያደገው እግዚአብሔር መሰረቱን የጣለልን እንደዛ ሆኖ ነው በመስጠትና በመቀበል ከመቀበል ከመቀበል ይልቅ የሚሰጥ ብዙ ነው ይላልና እግዚአብሔር አስተውሳለሁ የ200 ብር ቼክ ከአንድ ቤተክርስቲያን አጥባ ቤተክርስቲያን እርዳታ ሲላክልን እኔና የኛ የፋይናንስ እና አስተዳደር ኃላፊ
አቶ ጸጋይ ሳህሌ በጣም ምን ወደው ሰው አለ ከሙሉ ወንጌል ቤተክርስቲያን ሁለታችን ቼኩ ላይ እጃችንን ጭነን እንጸልያለን እግዚአብሔር ይሄንን 200 ብር ከ2000 ብር በላይ አድርገው ለራስህ ክብር ብዙዎች ወንጌልን እንዲሰሙ ይሄን ደግሞ ለሌሎች ማካፈል እንድንችል በአንተ የተባዛ ይሁን ይያልን ይባረክን ነበር እንጸልየው እግዚአብሔር ደግሞ ባረከ መጨረሻ ላይ እነዚህ ሄሊኮፕተር ራይ ነበር እና አንድ ሄሊኮፕተር ለመግዛት ከስዊትዘርላንድ ተስማምቼ ወደ ኢትዮጵያ ለማምጣት ፈንድሬዝ ያረግን ለመግዛት ተስማምተን የመንግስት ፈቃድ የበረራ ለማውጣት ሄደን ብዙ ከተጉላላን በኋላ መጨረሻ ወደ ከፍተኛው ቢሮ ደርሶ የልማት ድርጅት ካሎናቹ ሄሊኮፕተር ወደ አገርስ ማስገባትና የበረራ ፈቃድ ማግኘት አትችሉም ወይም ከፈለጋችሁ ፈቃዳችሁን ቀይሩና ከወንጌል ወደ ልማት ሄዱ አሉ። አኛ ወደ ልማት አንደም በቃ ሄሊኮፕተሩ ይቀራለን። ግን በጣም ይገርማ ያው ሄሊኮፕተር ሌላ ድርጅት እዚህ ሀገር የልማት ስራ የሚሰራ የውጭ ሀገር ድርጅት ያነነው ሄሊኮፕተር አምጥተው መሪዎቻቸው ወደኔ ቢሮ መጥተው አንተ ልትገዛ ያሰብከው ሄሊኮፕተር እንደ ተከለከልክ ሰምተናል እኛ አምጥተናልና ያንተ አገልጋዮች መጠቀም ይችላሉ ብለው እግዚአብሔር እስከዛ ድረስ ታማኝ አምላክ ነው የተናገረውን የሚፈጽም ግን በእምነት በራእይ በድፍረት መቆም መነሳት ያስፈልጋል እግዚአብሔር በውስጥ አንድ ነገር ካስቀመጠ ይሄንን እሰራለሁ ካለ ላንተ ስም አይደለም ላንተ ክብር አይደለም ለራሱ ክብርና ለመንግስቱ እሰራለሁ ካለ በእምነት ጸንተ ከቆምክ ደፋር ከሆንክ እግዚአብሔር ይሰራል ይሄንን ነው ያየሁት የሚገርም ነው እንግዲህ ሰዓት ይገድበናል እንጂ በርካታ ነገሮችን ማንሳት እንችላለን ግን እንደው ሳናነሳ ባናልፍ ደስ የሚለኝ ይሄ ላይፍ ፎር ኦል ዘመቻ ፊሊፖስ የጽድቅ ፀሐይ ለአፍሪካ የመሳሰሉ በርካታ በየወቅቱ ወቅታዊ ችግሮችን ሊፈታ የሚችል ህዝብን ሊያስተምር ሊያነቃቃ የሚችል ለአንድ ዓላማ ህዝብን ሊያቆም የሚችል በኡጋንዳ በአፍሪካ በደቡብ አፍሪካ እንግዲህ ሁለቱ ልጆቻችሁ የተወለዱትም እዚያው ነው ሌላም አገሮች ላይ ከኢትዮጵያም ውጪ እግዚአብሔር በሰጠ በዚህ ጥቂት ዘመን ደስታ ከሚሰጡ ፍሬዎች ነው ማንሳት ፈጣሪን ማመስገን ከመትፈልግባቸው አመጣህ ይሄ እንዲህ ቢሆን ብለህ እግዚአብሔር ጸሎቴን ሰምቶ እንዲያደረገ ምትላቸው ሁሉን ማንሳት አንችልም ግን ጥቂቶቹን በዚህ አጋጣሚ ለእግዚአብሔር ክብር ሰዎችም እንዲያመሰግኑ ብዙ ወጣቶችም ደግሞ ጨክነው ሲነሱ እግዚአብሔር ድልን እንደሚሰጣቸው ድልን ብቻ ሳይሆን ድልን እንደሚሰጣቸው እንዲማሩ ትንሽ ነገር ብታነሳ ድልስተ አው እግዚአብሔር ብዙ ፕሮጀክቶችን በውስጥ ያስቀመጠ ያንን እንድፈጽም እንዳስፈጽም እግዚአብሔር አቅም ሆኖኛል እግዚአብሔርን አመሰግናለሁ ብዙ የተለያዩ አይዲያዎች ወይም ሐሳቦች ወደ አእምሮ ይመጣሉ በጸሎት ቃሉን ሳነብ ከሌሎች ስማር ኦብዘርቭ ሳረግ ወይም ስመለከት አከባቢን ብዙ ነገሮች ይመጣሉ እና ያንን አክብሬ የመጣውን ሐሳብ አሳድጌ ወደ ስራ ቀይረዋለሁ በዛ እግዚአብሔር ረድቶኛልና የዘመቻ ፊሊፖስ ራይ የአዲስ አበባ ከተማ በ52 ቀን በወንጌል የመድረስ ራይ ነበረ በ1990 በእኛ አቆጣጠር በኢትዮጵያ አቆጣጠር ያንን ራይ ከጌታ ዘንድ ወደ ልቤ ሲመጣ የኢትዮጵያውን ጀንደራዋ በወንጌል የደረሰውን ፊሊፖስን አሰብን ጀንደራባው የእግዚአብሔርን ቃል ያነብ ነበር ግን የሚያነበውን ምን እንደምል አላወቀም አላስተዋለም እግዚአብሔር ፊሊፖስን ላከው በመንፈስ ቅዱስ ኃይል የዚህን ሰው ኒድ ይሄ ሰው ምን ያስፈልገዋል ብሎ እግዚአብሔር አውቆ በመንፈስ ቅዱስ አማካይነት ፊሊፖስ ተላከለት ፊሊፖስ ያንን ሲያስረዳው ሰውየው ስለጌታ አወቀ እና በአዲስ አበባ ከተማ ስናይ ምናልባት ብዙ ሰዎች መጽሐፍ ቅዱስን የሚያነቡ ሊኖሩ ይችላሉና ግን ምን ያህል ገብቷቸዋል ብለን ነው ዘመቻ ፊሊፖስ ያለው የዛ የሐዋርያ ፊሊፖስ ስራ በአዲስ አበባ ከተማ በእኛ ትውልድ ለምን አይደገምም እና የእግዚአብሔርን ቃል ያነበቡ አንደርስታንድ ወይም ለማስተውሉ ላልገባቸው ማብራሪያ ብንሰጥ ብለን ነው የጀመርነው በጣም አስደናቂ ፕሮጀክት ነበረ 52 ቀን ደግሞ የሆነበት ምክንያት ነህሚያ የፈረሰውን ቅጥር በ52 ቀን ነው ሰርቶ የጨረሰው እና ከዛ የተነሳ በ52 ቀን ዘመቻ ፊሊፖስ የቀደመውን ተልእኮ ማደስ ብለን ጀመርን
ወደ 25 የተለያዩ የወንጌል ስርጭት ስልቶችን ቀይሰን በአዲስ አበባ ከተማ የሚገኙትን አብያተ ክርስቲያናት በሙሉ አስተባብረንና አሰልጥነን በጋራ ሆነን አዲስ አበባ ከተማ በወንጌል የደረስንበት ነው። በጣም ሰፊ ነው። በጻፍኩት መጽሐፍ ውስጥ አለ ነበራሎን የሚለው ነበራሎን from Ethiopian villager to global leader much ለብቻዬ ከኢትዮጵያ የገጠር መንደር ወደ ዓለም አቀፍ መሪነት የሚል መጽሐፍ ነው። በእንግሊዝኛ ነው የጻፍኩት። አሁን በተለያዩ ቋንቋዎች እየተተረጎመ ነው። በአማርኛም እየተተረጎመ ነው። ማች ለብቻዬ የሚል ሬስ ሊሰጠው ይችላል ብዬ አስባለሁ። እዛ ላይ ጽፌያለሁ ስለ ዘመቻ ፊሊጶስ፣ ስለ ጽድቅ ፀሐይ። የጽድቅ ፀሐይ ደግሞ 50 የአፍሪካ ከተሞች ከኬፕ ታውን ደው አፍሪካ ጀምሮ እስከ አስመራ ኤርትራ እና የህንድ ውቅያኖስ ሀገሮችን እንደ መደጋስካር እንደ ሲሸልስ እንደ ሞሪሸስ የመሳሰሉትን ሀገሮች አጣቅጨምሮ 50 ከተሞች ውስጥ የሚኖሩ 50 ሚሊዮን ሰዎች በ50 ቀን በወንጌል የመድረስ ራዕይ ነበር እግዚአብሔር በውስጤ ያስቀመጠው ከኢትዮጵያ ከወጣን በኋላ ስንጸልይ። ያንን ዲዛይን አረኩኝ። በጣም እሱም በጣም በጣም አስደናቂ ነበር። ወደ 22000 አጥቢያ ቤተክርስቲያኖችን ነው ሞቢላይዝ ያደረግነው ወይም ያካተትነው። 300 ዓለም አቀፍ ድርጅቶች፣ 2000 ግብረ ኃይሎች፣ 10000 መሪዎች ያንን ግብረ ኃይል እነዛን ግብረ ኃይላት የሚመሩ፣ 8 ሚሊዮን ዶላር፣ ግማሽ ሚሊዮን የሰለጠኑ ሰዎች፣ 103 የወንጌል ስርጭትና የደቀ መዝሙር ስትራቴጂዎችን ነድፈን በቃ ሀገሬን ያነቃነቀ አፍሪካን አንድ ያደረገ ሁሉም አንድ ቋንቋ ይናገር የነበረው ፕሮጀክት ነበረ። እሱን አስተባበርኩኝ ጌታ ረዳኝ። በዛ ፕሮጀክት ወደ 1,720,000 ሰዎች ናቸው ወደ ጌታ የመጡት። ግን ከሁሉም የሚያስደንቀው የቤተክርስቲያን አንድነት በአንድነት መስራት። ከዛ ቀጥሎም የኢትዮጵያ የመቶ ዓመት ራዕይ ኤኔክ በሚልም እዚህ አስተባብሬ ያለው ምክንያቱም ኢትዮጵያ የዛሬ 100 ዓመት ምን ልትመስል ትችላለች? እስቲ እናስብ። ቤተክርስቲያንስ በኢትዮጵያ ውስጥ ያለችው ቤተክርስቲያን የዛሬ 100 ዓመት በልጅ ልጆቻችን ዘመን ምን ልትመስል ትችላለች? ዛሬ አውሮፓ፣ አሜሪካ፣ ካናዳ፣ አውስትራሊያ፣ ኒውዚላንድ ያሉት ቤተክርስቲያናት ያላቸውን ሁኔታ ነው የሚኖረን ወይስ የተሻለ ለዓለም የእግዚአብሔር መንግስት የምናስፋፋበት አቅም ይኖረናል ወይስ እኛ መንምነን ባዶ እንሆናለን ከመል ስጋት የተነሳ ነው የመቶ ዓመት ራይ እስቲ እንቅረጽ ብዬ ጀመርኩት። እና ያን አንዳንዶች ልምድ አለ ወይ ተሞክሮ አለ ወይ ከሌላ ሀገር ያየው ልምድ አለ ወይ መቶ ዓመት እንዴት ነው የምንሰራው እኛ ቋን ኖርን በህይወት የሚሉ ሰዎች ነበሩ። እኔ ደግሞ ብዙ አጥቢያዎች የአምስት ዓመት የአስር ዓመት እንኳን ስልታዊ ቅድ በሌላቸው አውድ ውስጥ ሆኖ መቶ ዓመት ማሰብ በጣም ትልቅ ነው። እኔ ደግሞ መልሴ ተሞክሮ የለም ከሌላ ሀገር ያየሁት ነገር የለም። ግን ኢትዮጵያ ውስጥ ተሞክሮ መጀመር እንችላለን። ለምን እዛ ጀምረን ለሌሎች ሀገሮች ለምን ደግሞ አናሳየው? መሪ ማለት እኮ ሰው ባለደበት በአዲስ መንገድ የሚሄድ ነው መሪ። በተከፈተው መንገድ ብቻ ሳይሆን አዲስ መንገድ የሚከፍት ነው መሪ። እና ለምን እኛ ኢትዮጵያ አዲስ ነገር ጀምረን ለዓለም አናሳየም? እንደዛው ነው የሆነው ማለት ነው። 3 ብሔራዊ ኮንግረሶች አዘጋጀን። 1 ሶደሬ፣ 1 አዋሳ፣ 1 አዲስ አበባ። እግዚአብሔር ረዳኝ። ፈንድሬዝ አረኩኝ፣ ስፖንሰር አረኩኝ፣ ፋሲሊቴት አረግን። 18 ወራት የፈጀ ፕላኒንግ ፕሮሰስ፣ 12 የፕላኒንግ ግሩፖች ተቋቁመው ብዙ ጥናታዊ ጽሁፎች ቀርበው መርምረን የኢትዮጵያ የሀገራችንን ሁኔታ የቤተክርስቲያን ሁኔታ መርምረን በዛ ላይ የተመሰረተ የመቶ ዓመት ራዕይ ይፋ አደረግን የኢትዮጵያን በሚመለከት ማለት ነው። እና ያንን ደግሞ ለመንግስትም በዛን ጊዜ ለነበረው መንግስት አስረድተናል። እንደውም ቀጥታ ያላይሆን ይችላል፣ ግን መንግስት የአምስት ዓመት የትራንስፎርሜሽን እቅድ ራሱ ያወጣው እኛ ያንን ፕሬዘንት ካረገን በኋላ ነው። እና እውነት ከሆነ እኛ ኢንፍሉዌንስ አድርገን ከሆነ እግዚአብሔርን አመሰግናለሁ። ግን ምን ለማለት ነው፣ ሀሳብ መስጠት ይቻላል፣ አዳዲስ አቅጣጫዎችን ለሰዎች ማሳየት ይቻላል። እና ያንን አድርገናል። የመቶ ዓመት ራዕይ እንዳሰብነው ባይሆንም በዛን ጊዜ ከነበረው አንዱ
ከመቶ ዓመት እቅድ አንዱ ኢትዮጵያን ግሪን ማድረግ ነው። 5 ቢሊዮን ዛፍ የመትከል ራይ በዛው ውስጥ ነው የነበረው። ትልልቅ ፋውንዴሽኖች ማቋቋም ሌሎች ሀገሮችን ተምረስ ነው ይሄ ነገር። ይሄ የዛሬ 13 ዓመት ነው። 13 ዓመት የዛሬ 15 ዓመት 2007 2008 ነው ይሄ የሆነ በፈረንጆቹ ማለት ነው። 2007 2008 የዛሬ 14 15 ዓመት ትልልቅ ፋውንዴሽኖችን የማቋቋም ትልልቅ ሆስፒታሎችን የማቋቋም ዩኒቨርሲቲዎችን የማቋቋም የኢኮኖሚ ብቃት ያገራችንን የማሳደግ በአገራችን ውስጥ በከርሰ ምድሯ ውስጥ ያለውን ሀብት አውጥተን ልጆቻችን የማስተማር ከድህነት የማውጣት የማደግ ከዓለም ሀገሮች ጋራ ተወዳዳሪ ሆነን በቃ በእኩልነት በሽርክና መስራት የምንችልበት አቅም እንድኖረን ከኢትዮጵያ መንግስትና ከኢትዮጵያ ህዝብ ጋራ የኢትዮጵያ ቤተክርስቲያን አብራ እንድትሰራ የሚያስችል ራዕይ ነው ያኔ የቀረጽ ነው። ግን በተለያዩ ምክንያቶች ራዕዩ እንዳሰብነው ተፈጻሚ አልሆነም። እኔም በዛው ጊዜ ወደ ዓለም አቀፍ ኃላፊነት ሄድኩኝ። እሱ ሌላ ነው። ላይፍ ፎር ኦል ደግሞ የጀመርነው ከግሬት ኮሚሽን ጋር ሆነን የግሬት ኮሚሽን ስራ ሆኖ ወጣቶች ተስፋ ያላቸው ሆነው ኃላፊነት ምን እንደሆነ ተረድተው ሀገርን ማሳደግና መንከባከብ ምን እንደሆነ ሀገራዊ ራዕይ የአንድነት ራዕይ የልማት ራዕይ ኖሯቸው ራሳቸውን አውቀው እነማን እንደሆኑ በተስፋ የተገነቡ በእውቀት የተገነቡ ሆነው እንዲያድጉ የኢትዮጵያ ህዝብ አንድ እንዲሆን እኔ ከከሌ ይበልጣለሁ ሳንባባል በጋራ ሀገራችንን እንደ አንድ ሀገር ህዝብ ሆነን እንድናሳድግ ከእግዚአብሔር የተቀበልነው ምድርን የመጠበቅ አደራ ወይም ኃላፊነት ምንድነው የሚለውን ለማስጨበጥ ነው ያንን ያደረግነው። እና ያኔ በቋንቋ በዘር በጂኦግራፊ በምንከፋፈልበት ጊዜ እኛ ያንን የመጣስ ስራ ነበር ለመስራት የተነሳ ነው። የኢትዮጵያ ህዝብ አንድ ነው። አንድ መዋደድ አለብን፣ መከባበር አለብን፣ አንዳችን ለሌላችን መኖር አለብን እና በቃ እንደ አንድ ሀገር ህዝብ ሆነን በፍቅር እንደግ የሚለውን ለማድረግ ነው። የመጀመሪያው ኮንፈረንስ ነቀምት ነው ያደረግነው። ሁለተኛውን አዋሳ፣ ሶስተኛውን ባህር ዳር፣ አራተኛውን ናዝሬት፣ አምስተኛውን ሐረር ስናደርግ ሆን ብለን ነው። ወደ ተለያዩ ክልሎች እየሄድን ከመላ ኢትዮጵያ የኮሌጅ እና የሃይ ስኩል ተማሪዎችን እና ወጣት ምሩቃንን እያመጣን በቃ አንድ ቋንቋ እስቲ እንናገር። አንድ ቋንቋ ስለ አማርኛ ወይም ኦሮምኛ ማለቴ ሳይሆን አንድ ሐሳብ፣ አንድ ራዕይ፣ ብሔራዊ ራዕይ ይኖረን፣ እንዋደን፣ እንከባበር፣ በጋራ ሀገራችንና ህዝባችንን እናልማ ከሚል ነው ያንን የሰራ ነው። ከዛም መጨረሻ አሁን ባለሁበት ደግሞ በአለም አቀፉ እዛ ተጠርቼ ነው የሄድኩት። ከቤተሰቤ ጋር የዛሬ 13 ዓመት ነው ወደ አሜሪካ የሄድነው። አዲስ መምሪያ እንዳቋቁም ነው የተጠራሁት። ወንጌል ባልደረሰባቸው ቦታዎች ወንጌል እንዲደርስና ክርስቶስን የምትመስል ቤተክርስቲያን እንድትተከል የሚል ነው። ያንን ኃላፊነት ተቀብዬ ወደ አሜሪካ ከመሄዴ በፊት ገና አፍሪካ ውስጥ እያለን ስንጸልይ ነው እግዚአብሔር በዚህ ራእይ ወንጌል ወዳልደረሳቸው ቦታዎች ብንሄድ ምንድን ነው ሊሆን የሚችለው የሚለውን ስናጠና ግሎባሊ ያለውን ሁኔታ በአለም አቀፍ ያለውን ሁኔታ በምናጠናበት ጊዜ ተጨማሪ 5 ሚሊዮን ቤተክርስቲያናት ያስፈልጋሉ የሚል ነው። እና ላለፉት 13 ዓመታት ሲመራ የነበረው ይሄንን ነው። 5 ሚሊዮን ተጨማሪ ቤተክርስቲያናት በአለም ዙሪያ ለመትከል ማለት ነው። ኦልሬዲ እግዚአብሔር በጣም ባርኮናል እና ባለፉት 13 ዓመታት ብቻ ወደ 2.4 ሚሊዮን ተጨማሪ ቤተክርስቲያናት ናቸው በምድር ዙሪያ የተተከሉት። እና እግዚአብሔር ታላቅ አምላክ ነው። እግዚአብሔር የተናገረው የሚፈጽም አምላክ ነው። እና ጉዞ ይህንን ይመስላል ባጭሩ።